مجدي ዛሬ ምን በሰራ ሊሻሳር ፍሻል ብዙ ነገር ታግዘኛል ግን ለረፍቱ ትንሱና ጃፒ አይሻል አይ ትንሱና ጃፒ ማትክል ተራ ገብቶ ሚያሳረፉትን ማላወቁት ኧረ ተው ብዛቱ በጣም በስቶባቸው ነበር አዎ ስለዚህ እስቲ እንመልከታቸው ጃፒና ትንሱ ትንሽ ረፍት ትንሽ ረፍት ምንድነው ዛጋ ውሻ ነው እንዴ ትንሱ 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 ያስ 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 يا سيدي يا سيدي يا أنت من جبتي سارك أسكسان أنت بكا يازوش يتنو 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 جبا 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 ها أنا هكذا زيت نو تاريخ تنسو تاريا أرى بكا أرى أسفر عن من تاريخ أنت نو أنت يا وزاري لابي تنستنات سباس شانو تاريخ أسكبو أسكبو يا جبانو أبوكادو يا جبانو أبوكادو أكيد نقدر بقراش النقطة. آه درسنا. إني كرمنا وبوت الناس تكاك للت لسه. نامس حقنا لنا. أباتي. ما ننا ونا سلام ناتج. لينا. أرفت أرفت. أبي ياتناو. أبي. انا اقول لك الو
ዳይ አንበሳ በጣም ማሪ አይተንሱ ሰላም ኮንዲት እንደሚያምር አይዞ ሰራ እንዴት እንደሚያምር በቃ እዛ ጋር አውርደናል አሁን ልንሸጥ ነው ያዝ ለዚህ ጋር ብራዝ ተንሱ ያዝ ያማ ያዝ ይላል ከነሱ እናሳረፋቸው እንጂ እዛ ጋር በጣም ብዙ ዛሃባ ነው። እዚህ ደሞ ምንድነው? እዚህ ጋር አቮካዶ ወይ እናንተ እናሳረፍ አቮካዶ አለ። ማን ነው ረፍት የሚፈልገው? እሺ አቮካዶ ሰላም ነው እንዴ? እንዴት ነው ዛሬ ለናገዝ ነው? እንደዚህ ምን ምንድነው እናረፍ? እንሽጣት በእናትህ። ገዢ እኮ ማሸጥ ነው። አቮካዶ ለጤንነት አንድ አቮካዶ 7 እንቁላል አለው። ለቤት ጠቀም ያለው ነው። አሪፍ ለቤት ለጎረቤት አሪፍ አብሽ እንሙላው። እሺ ናይስ። አብሽር እንሙላ። ስንት ኪሎ ነው ያዘዙት? 50 ኪሎ አብሽር። 50 ኪሎ በቃ ይሄኛው። እሺ እዚህ ጋር ነው። ይሄ ሙሉ 50 ኪሎ ነው ማለት ነው። ሲሞላ በዚህ ሁለት በዚህ 25 ኪሎ ጠልጠል ያረግናት ጠልጠል ነው ያረግናት። ታውቆኛለህ። ትንሱ ኪሎ ስንት ነው ግን? እኔ በቃ እኩል ነኝ ከዚህ አቮካዶ ዘጠኝ ኪሎ ይቀላል። አይ ችግር የለውም 10 ኪሎ ጨምራለሁ አለ። አዎ ሺህ ዓመት አይኖር 10 ኪሎ አይደል እንዴ ወንድሜ? አረ ጃፒ ተው ይሻላል። ሌላ አቮካዶ ለቤት ለጎረቤት ለግብዣ እንዴ ለጾም ነው ለአትክልት ለሰላጣ አቮካዶ በቅናሽ አቮካዶ ኪሎ 35 ብር። ወደ ከተማ ወረድ ካሉ በዚህ ዋጋ አያገኙትም። እሺ 1 ኪሎ ቀላል እኮ አይደለም። ቀኑን ሙሉ ነው የምንውላት ዛሬ። ኧረ ኪሎ 70 ኪሎ እዴ እኔ አልለካ በዚህ አይነት አልለካ። በቃጥንም ጠጅ ነኝ አትልም። ሞላ 3 ሸጥ አንድ በነፃ ይሰጣል ተብላል። ኦ ናይስ። ስለዚህ ሀባብ የሚሸጥ ሀባብ ኪሎ ስንት ነው? አንድ ኪሎ ስንት ነው ወንድሜ? 30 ብር። አንድ ኪሎ 30 ብር። እዚሁ ሊነጋ ነው። እንተኛ እንዴ? እንተኛ ትንሽ ረፍ አልጋ አለ ፍራሽ እዚሁ ለቴክስ እዚሁ ስሬ ልታሳርፍ መተራሰ ልታርፍ አይቻልም። እንደዛማ አይቻልም። ፍሬሽ ሀባብ ሀባብ እያስቀመስን ነው የምንሸጠው። እያስቀመስን እንደውም ማርማር የሚል ሀባብ ነው እንዴ? እንደዛ ነው። አየካ አቆራረጥ በላው። ዋው ዋው፣ አቦ እግዚአብሔር ይስጥ። ኬት ነው የምንጀምረው? ዋው ዋው፣
እንዴ ይሄ ሙሉ ሙሉ ልንበላው ነው? ዋው አይናችሁ ታው ወለ ታው ታው ሀባብ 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 ይሄው ተቀምሶ ነው ተቀምሶ ነው ሀባብ ፍሬሽ ሀባብ ፍሬሽ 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 ጥሬ ስጋ የሚለው ሀባብ ሀባብ ጋሺ ስንት ኪሎ የጅቡቲ የጅቡቲ ሀባብ ሀባብ ስንት ኪሎ እንስል ያስ እሺ አብሽር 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 አራት አራት አብሽር አራስ አብሽር አይዞሽ ፈጭ አብሽር ያዝ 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 ዳይ ኦ ኦ ኦ ኦ ኦ ኦ ሁለተኛ ሁለተኛ አራ ኪሳራ እየገባ ነው ኪሳራ እየገባ ነው ላብ አብሽር እሺ ሊከፈል ነው ሊከፈል ነው ደርሰናል አብሽር ሳብ ሳብ እንሺ እንጫንለት አናናስ አለ አይደል በቃ እንጫንለት እንጫንለት 1 2 3 4 5 6 7 ናቸው 7 8 8 18 19 20 ዳይት አን ጃፒ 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 አውት ጃፒ yes yes ምኑ ጋ ነው ምኑ ጋ ምኑ ጋ ነው yes እሺ ጃይ የታለ ቦታ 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 መንገድ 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 ማን ነው ማን ነው ማን ነው የሚገዛው ምኑ ጋ ነው ምኑ ጋ ነው እቴ አንቺ ነሽ እንደ የምትገዡ እሺ ይውረድ አረ አረ ተጋጨን ተጋጨን አ ያለ ጃፒ እንደዚህ አርጎ እንዴት እንደዚህ እሺ ወይ ደሞ ለሁለት እናያዘው በዛው ላይ ይሻላል እሱ ለሁለት አይቻል ልክ እንደ አንድ ሰው ይሳብ ልክ እንደ አንድ ሰው ይሳብ ነው በአንድ ሰው ይሳብ ሼር እናረጋለን እሺ ጋጋ አምጣ አፍሽ አሁን አይ ያው ቲፑንም እኮ አብረን ደጋ እሺ አፍሽ እሺ መንገድ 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 የኛው ወደ መኪና ተጭኑና ይሄዳል ኦኬ እንጫን እንጫን ጃይት ነው ያጀማ ያ ቱካን ቻን መኪና ላይ ቻናል ከመኪና አንስቶ ወደዛ ይሄዳል እሺ መኪና ላይ ጃይት እንሱ ዝለንጫ አው አም ናይስ ተንሱ ወጣይ በጣም ሰደደከማችሁ አዎ በእናት ማስረሻ ቁርስ ልጋል አብሽር ሩኛል ሩኛል ፒስ እና ስራው በጣም የሚያደርግ ያረ በጣም ሙሉን ሙሉን እኮ ነው ያሳረፍነው ያላረፈ ሰው አለ እንዴ አርፋችሁ አብሽር ይሄ እኛ አሁን ደሞ በተራችን እንረፍ እንረፍ ወንድሜ ይኸውልሽ ነንኪ ይኸውልሽ ቁጭ ቁጭ እኔ ቀለል ያልኩ ስለሆንኩኝ በጣም አሪፍ ነው በጣም አሪፍ ነው ሆነል ስራችሁ ደስ ብሎኛል እንዴት ነው ምን አያችሁ ምንድነው ስራው እንዴት በምን አይነት ሁኔታ ነው እንትን ያላችሁ እኮ ለሌሊት ላይ ተነስተክ አዎ ይሄን ሁላ ህዝብ ማብላት ማለት በጣም በጣም ከባድ ነገር ነው ወንድሜ ህብረተሰቡን እንዲማገልገል በጣም ይጣቀላል ነገር አይደለም በጣም ደስ የሚለው በጣም የሚገርመው አትክልት ተራ እንደዚህ ነው የምትለው አይደለም እያንዳንዱን ነገር ታገኛለህ እያንዳንዱን ነገር ስታገኝ በጣም በቅናሽ ነው በጣም በቅናሽ ነው የምታዩት ህዝብ እንዳለ መላው አዲስ አበባ ውስጥ ያሉ ነጋዴዎችና ተጠቃሚዎች ንፋስ ስልክ ላፍቶ አትክልት ተራ መተው ንገበያዩትና የሥራውንም ደግሞ እንዴት እንደሚያደክም ህዝቡንም አይታችሁታልና በጣም እኛም ደስ ብሎናል እናንተም ለማሳረፋችን እኛም ትልቅ ልምድ እንወሰድ ነው ደረሰ ደረሰ ዋው ዋው ጤነኛ ምግብ ጤነኛ ምግብ በጣም ያዝጅ በደም በጣም ነው የምናመሰግነው ወንድሜ እኛም በጣም ነው የምናመሰግነው አሁን ቀጥታ ወደ ስቱዲዮ